ኛው ቤተኛ እንዴት ነው ነገሩ? ያለው ሰጥለስ ማሻአላ ማማረብኛ በጣም ነው እንጂ በጣም ሲያስቀን ነበር። እንዴት እንዳወቀን እኔ አላወኩም። እና በሱ የመጣ ነው በሁሴን ማለት ነው። እሺ እና በጣም ይመጡ የሆነ በጣም ሄኬ ካሰርቶ ምናምን ሚስቱ ልጆቹ ምናምን ነገር ነው ይዞ ይመጣ። እንዴት አወቀን ምናምን ነገር ስለው አብዲን አውቀዋለሁ ምናምን ነገር አለ ማለት ነው። ተሸፍኑ ያለኩ አውቃለሁ ምንም ፈልገህ ከእኔ እንዳልሆነ እንዳላረክልኝ አውቃለሁ። ብዙ ነገር ለእኔ አድርገሃል አውቃለሁ። እንደ ወንድሙ ላይ ስትንከባከበኝ የነበረው አንተ ብቻ አይደለም። ምንም እንዳትለኝ ግን ለአንተ ነው የገዛሁልህ። ለአንተ ነው ማለት የሆነ ለእንትን እንዳትቆጥርብኝ ሌላ እንደ ውለታ እየመለስኩልህ ምናምን ሳይሆን በቃ ለምስጋና በጣም ይሄን አልቀበልሽም እኮ ነው አልቀበልሽም። ወይ አልቀበልሽም። ስጦታ ስጦታ ነው አይደል? ነው ስጦታ ስጦታ ነው። ባለፈውም ተቀብዬ እየልሻለሁ ግን ይሄ በጣም ተመናደኛና ይሄን ይቅርብኝ አይቼው። ኒካህ ደግሞ እንግዲህ በእስልምና ዲኑን የምታውቁት ሰዎች አንዴ ከኒካህ ካለ ፈትቻለሁ ምናምን ካልተባልክ በስተቀር እቺስ ካልተፈጸመ በስተቀር 20 ዓመት ቢቆይ ኒካህ አለ አለም ትዳር ስላለሽ ማለት ነው። ይኸው ፎዚ አብርቻለሁ። እኔ እኮ ሰላምታ የለም ዛሬ እንትን አብራ ምናምን ስትይኝ እኮ ማይኮ በርቶ አርጊያት እዚህ ጋር ሰላም አር ሶፊም የለም። ድንገቴ እኮ ስትመጭብኝ እኔም ልወጣ ነበረ ሶፊ እንትን እያለኝ ድንገቴ ስትመጭ እኮ ነው አብራ ካሜራው ምናምን ምናምን ስትይ አጣደፍኩ። እንግዲህ ሳልነግር ሳልደውልህ ሁሌ ነኝ። በጣም ይቅርታ ነው። ችግር የለውም ፎዚ፣ ችግር የለውም። ሶፊ የለም ዛሬ። አይ እመጣለሁ ምናምን ብሎኛል አይደል? አብረን የምንወጣው የሆነች አንድ ቀረጻለች አንድ ሰው የምናገኘው ሰው አለ እና ቢዚ አደረኩ እንዴ? ኧረ ችግር እንዴ? ኧረ ችግር የለም። እንኳን ደስ አለሽ። አሪፍ ነው ትዳር። እንግዲህ ሲገባበት ነው ደግሞ ሁሉን ነገር የሚታቀው። እኛም እንደውላለን እንመጣለን ብለን ምንም በቃ አልመቻችሁ ብላችሁ ትንሽ ቢዚ ናችሁ እኮ ግን እናንተ ትንሽ አልተመቸም ነበረ ለዛ ነው። እና ምን እግር ጣለኝ ወደ ሳውዲ ተመልሼ ለሄድ ነው። አንዳንድ ነገር ያልጨረስኳቸው ነገሮች አሉ። እነሱን ጨርሼ ዘግቼ መምጣት አለብኝ። ሰው ባላሰበበት ነው የሚሄድ። አብዲና እገባለሁ ብዬ መጥቼ ሁሉም ፈጣሪ ያለው ነው። ሁሉም ነገር ትክክል ነህ ነባ። እና አንድ ነገር ላሳይህ ነበር ነባ ከመምጣቱ በፊት። እንደውም አሪፍ አጋጣሚ ነው የተፈጠረው። ምንድነው? የሆነ ፒሲ ነበረ እና ለሶፊ ስጦታ መስጠት ፈልጌ ነው። በዛውም አመስገኛ ይሆነኛል። ኧረ ፎዚ የሚቀበልሽ እንዴ? እንደሱማ አይባልም ነባ እንዴ። ማለት እኔ ይህንን ማለት የሆነ ምላሽ ምናምን ፈልጌ ሳይሆን ለሱ ስለሚገባው ነው። በዛውም ለምስጋና ያህል የሆነ እንትን ይህን ነገር ስላረኩላት ነው ውለታ ምናምን አይነት ነገር ከዚህ በፊትም እንደዚህ ሰው እንደዚህ እንትን እንበልህ ብሎት ጭራሽ ነው ያልተቀበል እንጃ እኔም አልቀበልሽም። ቅርበታችን ከዛ በላይ ስለሆነ ቤተሰብነቱ እንዳለ ያደረጋችሁልኝ ነገር እንደ ወንድምነት ሁሉም ነገር እንዳለ ሆኖ ግን ስጦታ መስጠት ስለፈለግኩ ነው። አይመጣም? ትደውልለት ደስ ይለኛል። እደውልለታለሁ።
የት እንደምሽ ቼክ ላርገው። እሺ ማለት እንደለ እሺ ልደውልለትና ልደውልለትን የት እንደለ እንጠይቀው። እሺ እሺ ምን ሻይ መስለኝ ፎዝ ዝም ብለሽ ነው ደከምሽ ደወይ ደውለሽ ምን ያለሽ ጠይቀው እንዴ ነበር ስጦታ አይደል እንዴ ነው ጀም እስቲ ቀይ ደውልኩለት። ሶፉ እንዴት ነህ? አለን እኮ እንትን ብላኝ እኮ ቆየ። የት ነህ? እሺ ና ሰውም አለና ድንገት የመጡብን ነው ና እንዴ አሳሰበኝ ያልከኝ ነገር ታውቃለህ? እኔ እንጃ ከዚህ በፊት እንደዚህ እንትን ብለን ነበረ የሆነ ጉዳይ ጨረስንለት ካየሽው ቪዲዮውን የሆነ ጋርመንት ምናምን ያስከፈት ነው ሰው ነበር እና እንደዚህ ልስጥ ምናምን ብሎት ጭራሽ በቃ አይሆንም ብሎት ምናምን ነው እንትን ያለው እና ተናዶበት ነበር። እኔ እንጃ አንቺ እንግዲህ ከምን አንጻር እንዳሰብሽ አላውቅም። ለሰው ከማድረግ ውጪ በቃ ሲደረግለት ደስ አይለውም እንዴ? እንደዚህ ስጦታ ሰው ሲሰጠ እሺን ለመቀበል አለብህ ማለት ነው። እስቲ እንግዲህ ለማሳመን ሞክር ይሆናል ይመጣል። አሁን እና ያለን ሶፎ ያው መጣች እንግዳ እንዴት ነህ? ደህና ነህ? እንኳን ደህና መጣ። እኔ ነኝ የተቀበልኩ ዛሬ። ደህና ነህ? አዎ። ያ እኔ ደህና ነው ብዬሽ እኮ ነው። ብዬሽ ነበር እኮ ነበር እኮ አንድ ጊዜ እንኳን እንድና ሰር እኮ ሲስ እኔ ቀድሜ መጣ። ሰርፕራይዝ ነው ያደረገኝ። እንግዳ አለ ምናምን ሲለኝ አይ እንግዳ አለ ምናምን ሲለኝ ሌላ ባለ ጉዳይ አዲስ ሰው ምናምን ነበር መሰለኝ። መጀመሪያ ወደ መጣሽ እኔኛ ቤተኛ እንዴት ነው ነገሩ? ያለው ተጥላ ሰምሻለ ማረብኛ በጣም ነው እንጂ እያልኳት እኮ ነው እና የምረት መግቢያ ገባሽ? አልገባሁም። ልክ ሰላም ስል ገና ተሸደበ ሰላም ያሪነው ላይ ፈልኝም ይጣፋ። እንዴት ነሽ ልኝ? ታዲያ ደህና ነኝ። ሰላም እንመጣል እኮ ብለን ምንም እኮ ሊመችን አልቻለም። ብዙ ያለ ጉዳዮች እየመጡብን ምሽን ያስተካከሉ ሰው እየመጣ ነበር ደግሞ። ኦኬ አንድ አድናቂ መጥቶ እንደውም በጣም ሲያስቀን ነበረ። እንዴት እንዳወቀን እኔ አላወቅኩም። እና በእሱ የመጣ ነው በሁሴን ማለት ነው። እሺ እና አጋጣሚ መጥቶ የሆነ በጣም ይሄ ኬክ አሰርቶ ምናምን ሚስቱ ልጆቹ ምናምን ነገር ነው ይዞ ይመጣል። እንዴት አወቀን ምናምን ነገር ስለው አብዲን አውቀዋለሁ ምናምን ነገር አለ ማለት ነው። ተሸፍኖ አወቀው? አዎ ተሸፍኖ አወቀው። እኔም ገርሞኛል በጣም። እና የሰፈር ልጅ ነው ምናምን ነገር ከሩቅ ነው ያው የምንተዋወቀው፣ ግን ፕሮግራሙን አይቼው ነበር የሶፊን አለ በሙዚየም በኩል ነው በአብዲ ነው የሚያውቀው። በአብዲ ነው አብዲ ነው የሚያውቀው። አብዲ ነው ያወቀው እሱ ማለት ይሄ ሊያገባ እንደነበር ምናምን ታሪኩ ተመሳሰለበት ይመስለኛል። እሱ ነገር ተመሳስሎበት አውቆታል። እና የአንተን ፕሮግራም ደግሞ ይከታተለው ነበር። አመሰግናለሁ በዚህ አጋጣሚ። ቀጥ ብሎ መጣ ቤት ልጆቹ ምናምን ነገር ይዘው ምናምን፣ ከዛ በጣም ደስ ብሎኛል ተጋባችሁ ምናምን ነገር ብሎ በቃ ማለት ያው አብዲ የሚያውቀዋለው ጥሩ ሰው ነው እሱ፣ ብታገቢም ጥሩ ነው ምናምን ያው እንደዛ አለፈልሃለሁ። ብዙ ሰው እየመጣ ነበር ቤተሰብ ምናምን፣ በቃ ብዙ ሰው ደስ ብሎታል። ደስ ይላል። እንደዚህ ብሎ ፈልጌሽ ነበሩ ለአንቺ ሁላ እንደ ያቅርብሽ እና ከእሷ ጋር ያለውን ነገር እናንቺ ብዙ ነገር አሳልፈናል አይደለ? ዋናው ባለጉዳይ ሳብጦ የሆነው ከምን ነበር ሲገጥመኝ ብዙ ደስ የሚል ነገር አልነበረም። ይህ ልክ መጠሽ ተስፋ አድርገሽ ነበር። ሁሴንንም ስናየው ያልጠበቅነው ነገር እዛ ነው ሀፕን ከመጀመሪያ ጀምሮ የሆነ ተሰበረ ስንል ድጋሚ ደግሞ ሌላ ልታገቢ ስትይ ከእሱ ጋር ሌላ ግጭት፣ በስተ መጨረሻ ደግሞ እንግዲህ ሰውም ያልጠበቁም ማንም ያልጠበቀው ነገር መጨረሻ የሚያምር ሆኖ ነበር ያለቀው። ሰርፕራይዝ ነበር ያደረግንሽ።
እንደዛ ግን ቢያሉ ነበር አብዛኛው ሰምልካሽችንም ቢይ ነበር ማለት እንዴት መሰለሽ እንዴት ወናት ወን አንቺ የምናቀው ነገር የለ አብዱ ተስማምቶ መጣል ወሲን ተስማምታል ምስዬ ተስማምታለች አንቺ አልተስማማሽም ነበር ሳይቆይ እናርግሽ አሰብነው ፍላጎት ይኑርሽ አይኑርሽ ምን እንደምታስብ እንኳን አላቀ እና እየፈራ ነበር ለነሱ ከነገርኳቸው ፍርሃት የማስተጋባት ሆነ ለነሱ አልነገርኳቸው ለነሱ አልነገርኳቸው እሺ ለኔ እንዴ ማቆ ነገር የለም ለነሱ ግን አልነገርኳቸው ምን ፍርሃት ነበር እሺ ትላለች እንዴ ትላለች ምን ራሴ ከፍል አድርገው ይዤው ነበር ማለት ነው እንዴት መሰለ ያው ያው በቃ ይሄ አላህ ያስቀመጠልህ አንዳንዴ መንገድ አለ በቃ የሆነ ስትፈጠር ጀምሮ የሚሰጥ መንገድ አለ መጀመሪያ ያው ባላሰብኩት መንገድ እኔ ሳልወስን ቤት ሰብዳረኝ ልጅ ተፈጠረ ምናምን ሆዴ ውስጥ በቃ በሆነ መንገድ ውጭ አገር ገባሁኝ እዛም ያሳለፍኩት በጣም ብዙ መከራ አለ የምር ያልተናገርኩት በጣም ብዙ አለ የውስጥን ቢያወሩት ሁሉ ባዶ ይቀራል ይባላል እንደዛ እንደሆነ ማለት በቃ ማውራቴ ስለበዛ ነው የተውኩት እንጂ ብዙ ያሳለፍኳቸው ብዙ ነገሮች አሉ አረብ ሀገር እንደሚወራው ቀልድ አይደለም እንቅልፍ ይዘንደው ሰርተን ነበርው አንድ ልጅ መጣ በጣም ማለት አንተ ምትሰልሽ ብዙ ጊዜ ተሰማለሽ እኮ ተላዩ ሚዲያዎች ላይ ፌስቡክ ላይ ምናም ተወራለሽ ግን ብዙ ለካ መስኝም ነበር እና አንድ ልጅ መጣ ከዛ የነበረው ነገር በጣም ቢያብራራሽልኝ ነበር በጣም ከባድ ነው በጣም ከባድ ነው በጣም ማለት ነው ማለት አሁን አንተ አስበው የምትሄደው ይሄ ሰራው ብሩ ነው እንትንላለው እንደዚህ ላለው ብለህ ነው የምትሄደው አግዛለው ምናምን ብለህ ሄደህ ግን እዛም ያጋጥመ አንደኛ ብቸኝነት ራሱ እንዴ አንተ እዚህ በቃ ማህበራዊ ነገር ለምደህ ያውም የሁሉ ልጅ አስበው ዝም ብለህ እዛ ስንት ነገር በቃ እዚህ እንጀራ ይዘህ ወጥ እዛ ብትህራም ነገር የሚባለው ኢትዮጵያዊነት እኮ ይሄ ብቻ አይደለም ያለው የምር አለ እኮ በሐቂቀው ማለት ነው እሱ ነገር ስታጣው የሆነ ሆዲ ብሳል ቶሎ ቶሎ ቤተሰብ ጋር ላደውል ትችላለ ብቻ ብዙ ነገር አለ በዛ ላይ እርግዝና ተጨምሮ በቃ እንጃ በጣም ከባድ ጊዜ ነበር አጋጣሚ ሆኖ ሁሴን አገኘሁት አልহামዱሊላህ ስንስ ላገኘሁት ስንገር በጣም ወሰግሮ ማለት ማን ላይ ብዙ ነገር ተፈጥሮ ቢሆንም ያው በጨርሻው አምሯል አሁንም በጨርሻው አለ ያሳምራ ብቻ ብዙ ነገር አልፋል በጣም ብዙ ነገር አልፋል ለዛ ከዛ ደግሞ ተወለደች ሲፈን እሷ መልአክ ምናምን ነገር በጣም ብዙ ነገር ነበር ሁሴን ራሱ በቃ ማይወጣው ሪስክ ውስጥ ነበር የገባው ማለት እሱ ባይኖር እሷ ለራሱ በስርዓት ወደዚህ መልአክ አልችልም ነበር እኔ ከመጣው ደግሞ መምጣት ነው ከዛ ተመልሶ ለመሄድ ምናምን ነገር እኔ ሳስበው አልመጣልኝም ገብቷል አባባሌ እዚህ ቢቀርስ ምናምን ቢል ነገር ስላለ እሷን ቀጥታ ወደ ቤት መልአክ ነበር እሱ ነገር ሪስክ ወስዶ ነው ብዙ ነገር ሲያደርግልኝ የነበረው በጣም ብዙ ሪስክ ወስዶ ነው ማለት እሱ እስሌ ብቻ አይደለም ትንሽ ስቃይ ውስጥ የነበርኩት እሱ ነበር ከዛ ደግሞ ያው እንደነገርኩ ያ የብር ነገር ተፈጠረ እኔም ጠፋሁ ተራራቀን ምናምን ነገር ብቻ ከባድ ነበር ያ ጊዜ ማለት እንደዚህ በጣም እንትን ያለህን ሰው አጥተህ መኖሩ በራሱ ያው ከርቶኛል ብዬ ባስብም ይከብድ ነበር ስሜቱ ማለት ነው ከሱ መለየቱ በራሱ በጣም ይከብድ ነበር እሱም ወደ ሀገሩ ተመለሰ ስሰማ ደግሞ እኔ ካጆዋ ብዬ ስሰማ ደግሞ የተሰማኝ የሆነ ስሜት አለ ማለት የማይገባው ሰው ስለነበረ በቃ ያው ያሳለፍኩት ነገር ሁሉ እሱ አላህ የጻፈው ነገር ነውና ክፉንም ደጉንም አንድ ላይ አሳልፈናል ሶፊ በጣም አመሰግናለሁ አንተ ለራስህ አመሰግናለሁ ነበርክ ከጎኔ ነበርክ ይሄው እስከማገባ ድረስ ያብዲ ነገር ተፈጠረ በጣም ይገርማል እኮ ባላሰብኩት መንገድ አብዲን ተዋወቅኩት አብዲን እዛው ቶሎ አቆመ ግንኙነቱ ይገርማል ይገርማል ማለት ይሄን አልኩ እንደው ኮሜንት አምዝ ግዜው እንን ኮሜንት ራሴ ነው መካሉት እና አስተቶች ምናን ያያዩ አመለስላችኋለሁ አመሰግናችኋለሁ እንግዲህ ታጋ ተመልካቾች እና አብዛኛው ተመልካች ይሄ ነገር እኮ ቀፊል ራሱ ይወጣል ይሄ ታሪክ አብዛኛው ማለት ነው እንግዲህ ግን እኮ እንግዲህ ነው ሻው ያኔ ምንም ሳይብ ሳይ ይወጣል ይወጣል ይሄ ነገር በመጻፍ ይጻፍልኝ ምናን ያለ ነበር አብዛኛው ተመልካቾች ብዙ የተማረበት ነው
እንደዚህ ነው በጣም እስከ ጥግ ፍቅር የታየበት ቤት ነው። በጣም በደንብ ማለት እንዴት መሰለሽ ያው ባለፈውም ብዬ ነበር እኔ ብዙ ጊዜ የሚያጋጥሙኝ እንግዲህ የተለያዩ ችግሮች ጋር ምናምን ይሄድን ይቻለውን ያህል ትብብር እናደርጋለን። ግን ሲያጋጥምን የሆነ ሰው አለ። አሁን ለምሳሌ የሆነ ችግር ከተፈጠረ ችግሩን የፈጠረ ሰው አለን። እናንተ ጋር ለመግባት ችግር ነበር የነበረ ያለማውራት ፍቅር አለ ነው የምልሽ። በደንብ ነው የምልሽ። አሁን እንትናን አብዲን አየሁት። ይሄ ልጅ በቃ በጣም በቃ ነገራቶች ሆኑ ያበላሻል መሰል ደግሞ ተጎጁም ሆኖ በዛም ተጎርቶም ደግሞ ነበር። አሁን የዛን የደስታችሁ ቀለም ነበር። ማንም ያደርገዋል ብሎ አያስብም። እኔም ቢሆን እኔ ራሴን አስጋ ገርሞኛል። አልተናገርኩትም ያው ሌላ ነገር ያራኩት ይመስለዋል ብዬ ነው። በጣም ትክክል ለማለት እንደዚህ ማድረግ ከባድ ነው። እሱን ነው የምልሽ። የሆነ ሰርሽሉ ጉዳይ ሰርኩት ጀምሮ ነበር እሱ ተፋፍቷል። እና እንደዛ ደግሞ ከሆነ እናንተ ናችሁ ጥፋተኛ ብሎ ስለሚያስብ ከእናንተ ይረቃል እንጂ ደስታችሁ ቀን ለመገኘት ማለት ይሄ ከሰው ልጅ ከምሮ በላይ ነው። በጣም ከባድ ነው። አሁን እንኳን መጀመሪያ ላይ እንግዲህ አንቺ ሰርፕራይዝ እናደርግሽ ነው በቃ ይገኛሉ ብዬ አሰብኩት። ሚስቱና ሁሴን ይገኛሉ ብዬ አስቤ ነበር። አብዲን ጭራሽ አልጠበኩም። እኔ የሚጣል እኮ እሱ ምናምን ሲሉ ማለት አላሸሽም። በጣም ተደንቄያለሁ። የገባበት እሱ ራሱ የራሱ የሆነ ችግር አለ ውስጡ ተጎድቷል። ሰርግ መቅረት ማለት ቀላል አይደለም። እንደሚወራው በቃ ሰርግ ቀረበ። በዛሬ ደግሞ በሱ ሁኔታ ደግሞ ብሎኛል። ከዚህ በፊት አንድ አንዱ ለሴቶች ምናምን እንደዚህ ለረሺ የራስ ሆነ ማልፈልጎ ነገር ሳይባቸው አቋርጭ ያለውና ያንቺን ፈልጎታል ማለት ማቋረጥ አልፈለገም። ምንም የሚያቋርጠው ነገር የለም። ሲያቋርጠው ግን በቃ ይህ ያመኑ እንዳያስብለው ነው። እንደዚህ ያስብለኛል። አመል ነው የሚያስብለው። ይሄ ሰርጉ እንደደረሰ ነው ያ ነገር ያለበት ነው አመል የሚያስብለኛል ተብዬ ነው። ግን ቢሆንም እንግዲህ ከጓደኛ ያበልጥም ብሎ እንጃ። እንዴት ነበር ግን አንቺ ጋር ስሜቱ እንዴት መሰለ? በዛ ላይ ደግሞ ፕራንኩን የማላውቅም ነበር። አብዲ አብዲ አስደነገጠ። ፕራንኩን ነው የማላውቀው። አስደነገጠ ማለት ወጥቼ ነበር ያኔ መሰለኝ። እንግዲህ ቪዲዮንም ሰው ያኔ ነው ፕራንኩን እና አንቺ ላምጣሽ ታምለው እነሱ ዝም ብሎ አስበው እና እኔ ደንግጫለሁ። አንተ ይምለ እኔም የሆነ ማለት እንትን ነው አስደነገጠኝ። ሰርፕራይዝ ስትሉ ሲጀመር የመሰለኝ ያው ሁለቱ አንድ ላይ ስለነበሩ ሀዩና ሁሴን የሆነ ነገር አድርጋችሁላቸው እኔ እንድገኝ ስለፈለጋችሁ ምናምን ነበር የመሰለኝ መጀመሪያ። ከዛ ደግሞ ታች ዝቅ ብዬ ሳይፍ ሆዚያ ሁሴን ምናምን ይላል ጽሁፍ ደግሞ ከጎን ደግሞ እንደዛ አብዲ እንደዛ ሲል አስደንግጦኝ ነበር። እንደ የማይደረግ ነገር ተደረገ ወይ ሶፊን የሆነ ነገር እንዳይለው ምናምን ነበር ራሱ። እንደዛ ሳይሆን መጀመሪያውን ደግሞ አውርቻቸዋለሁ አንቺ ከመጣች በፊት እንዴት ነው ምን ምትል ይመስላችኋል ምናምን ብዬ ወንድሜ ናት እንደምሳት ምናምን ብሎ አውቋል። ግራ ገባኝ። መጀመሪያ ነግረነው የመጣ ነው ግራ ገባኝ። አሰራ ከዛ በፊት ነው የምልሽ። እሺ መጀመሪያ እሺ እረሱት ሌላ ነገር መስሎት ይሆን መጣል አለሁ እዛ አንቺን ላመጣች ሰው ዳስብ ምን ምትል ይመስላችኋል ምናምን ብዬ ሶስቱም ጠይቄያቸው ነበር። እንደ ወንድሜ እኮ ነው ምስጣቱ ምናምን ብሎ ነግሮኛል። እና በዛ ልክ ገና አንቺን ወጥቼ እስክቀበልሽ የሚቀየር ነገር ግራ ያጋባኝ በደንብ ነው። ብቻ ተጫወቱብን። ለማንኛውም አሪፍ ነበር። እንዴት ነበር ግን አንቺ ጋር ስሜቱስ? ስሜቱን ስም ያደረሽልኝ ነው ስሜቱ ምን ብዬ ላስረዳ? የሆነ የሞተ ሰው ተነስቶ ስታይ ምን ተደርጎ አይታወቅም፣ ግን ያን ያህል ስሜት ያለው ይመስለኛል። እኔ እንጃ አጣሁት ምናምን ነገር በቃ ሰው ጋር ነው ምናምን ብለህ ያሰብከው ሰው ከጎንሽ ነኝ ያለው ምናምን ሲልህ የሆነ ውስጥህን የሚሰማህ ደስታ አለ፣ ተስፋ አለ፣ የሆነ የወደፊትህ ደስ የሚያስብል ነገር አለ። አንደኛ እዚህ ጋር አብዲ ጋር የተጋጨ ነው ግጭት ነበረ፣ እሱ ነገር ነበረ። ውስጤን የሆነ ረብሾት ነበር። የምሬን ነው ረብሾታል በጣም ውስጤ ማለት አለማወቁ ምናምን እሱ ራሱ በራሱ እዛ በትክክል ሆኖ ግን በእኔ ደግሞ ስታየው እንደዚህ መሆኑ ድብልቅልቅ ማለቱ ህይወቴ በጣም በቃ የሆነ ፈጣሪ ጋር የሚያጋጭ አይነት ስሜት ውስጥ ገብቼ ነበረ። ከዛ ደግሞ መለስ ብለን ደግሞ እዚህ ሰርፕራይዝ ብላችሁ ሁሴንን ስታገናኙኝ ምናምን ደግሞ ሌላ ደግሞ ደስታ ተቃራኒ ማለት ነው። ሌላ ደግሞ ተመሰግኝበት በጣም አልሐምዱሊላህ የምትልበት በጣም ብዙ ነገር አልፏል እና በጣም ደስ ብሎኛል። ሀዩን ደግሞ ማለት ቀጥታ የጠየኳት ሀያትን ነበረ ካስታወስክ።
አዩ እርግጠኛ ነሽ ነበር ያልኳት? አዎ ተስማምተናል ምናምን ነገር አለችኝና የሆነ የእሷ ራሱ ስብዕናዋ ማሻአላህ ነች ያለኝ። በቃ በጣም ደስ የምትል ሰው ነች። አሁን ራሱ የሆነ የምትግባባህ ነገር እህትህ ነው የምትመስል የሆነ ሌላ ማለት እሷ ጋር አሁን አብረህ እዛ ስትቀላቀል የሆነ ባሌ ምናምን ብላ የሆነ የምትኮሳተር አይነት ሴት አይደለችም። የምር ያው ባልነቷ የእሷ ነው የኔም ነው፣ ግን የሆነ የምትሰጥህ የራሱ አይነት ክብር አለ። እሷ ስትሰጥህ ደግሞ አንተ የምትሰጣት የሆነ ነገር አለ። በጣም ምርጥ ሰው ነች ሀዩ ማለት እኔ በቃ ሁሴን አግኝቷል ሚስት። በቃ ምርጥ ሰው ነች እሷ ራሱ። ለእሱ የምትጨነቀው ነገር አለ። በቃ ልጆቿ ሲመጡ ምናምን ነገር እኔ የምታስተዋውቅበት መንገድ ምናምን በጣም ደስ ይላል። በቃ እና የምትገርም ሰው ነች ሀዩ ራሱ። ሀዩን ራሱ በጣም አመሰግነው በዚሁ አጋጣሚ በጣም ማለት ነው። እኔም እንግዲህ ሀዩን ብቻ ሳይሆን ሁሉንም እናመሰግነው እወዳለሁ። በጣም እንጃ ከአይምሮ በላይ ሆኖብኛል። ሙሉ ነው የምልሽ። ይህን ትናንትና ልልሽ አልችልም። በቃ ሁሉ በቃ ከልክ ብለው ነው። በሁሴን በባህሪ መጀመሪያ ተደንኝ ሳላበቃ አብዲ መጥቶ ደግሞ ሌላ ነገር ደግሞ ጨመረ። ሀዩም ትመጣለች ሆነ አንቺ ጨምሮ ነው የምልሽ። ሁላችሁም ደስ የሚል ነገር ነው ያላችሁ። ምን አዲስ ነገር አለ ታዲያ? አዲስ ነገር አሁን መጣልኝ እያወራ ማለት ነው። 50 ሺህ ገብተሃል። በጣም ደስ አለ። 40 ሺህ ያሳለህ ነባ ተደዋውለን ነበር። 40 ሺህ ሰዓት እዛ ሰዓት ያለው ተደዋውለን ነበር። አስታወስኩት እኮ አሁን የምርሽ ነው የምትደ እና በጣም የሚገርም አጋጣሚ ነው። አይገርምም? አሁን ደግሞ 50 ሺህ ገብተሃል። እንኳን ደስ አለ። የአርባ ሺህ ጊዜ ኮንግራ ብላኛለች በቪዲዮ ኮል። አይደል ቪዲዮ ኮል ደውዬ ዘንበሽ ታይም ነው ዋው 50 ሺህ ላይ ደግሞ እንደ ይመጣለች ተቆራኝ 60 ሺህ ላይ ጠብቃት ወይ ነገር ትመጣለች የሆነ ነገር ይመጣል። ከዚህ በኋላ አንተ አሁን ይመጣልኝ 40 ሺህ ላይ ትዝ ይልሃል። ቪዲዮ ኮል እያወራናት ኮንግራ ብላኛለች። 50 ሺህ ላይ አሁን ደግሞ እንኳን ደስ አለሽ 10 ሺህ ብር ነገር ይመጣልሽ። ወላሂ አላሰብኩም። አሁን ትዝ ያለሽ አሁን ትዝ ያለኝ ይገርም ነው። አሁን ያስታወስኩት አይገርምም። በጣም አሪፍ። እንግዲህ በዚህ አጋጣሚ እንግዲህ 50 ሺህ ገብተናል ብዬ ለቅ ያላቸው ነበር፣ ግን በተጨማሪም እንግዲህ ይህን ቪዲዮ ማየታቸው ስለማያውቅ ሁላችሁም በጣም አመሰግናለሁ። እንግዲህ 50 ሺህ ገብተናል። ከዚህ በኋላም ደግሞ በዛ እያለን 100 ሺህ እያለን ከፍ ከፍ እያለን እንግዲህ በብዙ የሚቆጠሩ ሰብስክራይብ እያፋራ እንግዲህ ስራችንም ሰፋ እያደረግ ነው፣ ብሶ ጋር ተረፍ ለመሆን እንሞክራለን። እናመሰግናለን። አመሰግናለሁ። እኔ አመሰግናለሁ። ሁለተኛው ነገር ደግሞ ልሄድ ነው ወደ ሳውዲ። ጨራርሽ የሚመጣው ነገር አለ? ያው አንዳንድ ያልጨረስኳቸው ነገሮች አሉ። እዚህ አብዲላ አውራው ነበር የመጣው ካስታወስክ፣ እና ለበላሽ ነበር ያገኘሽ ነበር። ያው ሲፈንንም መጠየቅ ስለነበረብኝ ነው ሄጃለሁ። ሲፈን ጋር አግኝቻት ምናምን ነው የመጣሁት። ባለፈው አስታውቅ አስታውቃለሁ። በቃ ስመለስ ባስታውቀው አይሻልም? ችግር የለም። ችግር አለ ስመለስ ምናምን ነገር አስታውቃለሁ። በርስት ኢንሻላህ እና ምን በቅርቡ ነው ታዲያ ብዙሽ? እስኪ አስቤያለሁ። በዚህ ሳምንት ከሁለት ቀን ከሶስት ቀን በኋላ እሄዳለሁ ብዬ አስቤያለሁ። እና ላመሰግንህ እና ስጦታ ልሰጥህ እንደምን አደረግኩት በነገራችን ላይ በጣም ብዙ ሰዎች ስጡኝ ስጦች አሉ። ምናልባት ተመልካቾች አንድ ቀን ሰብሰብ ባድርግ ያሳያቸዋለሁ። በጣም ስለማከብር አልነኮም፣ ለብቻ ነው ማስቀምጠው ማለት ይህን ነገር ሰው ልጅ አክብሮ አይደል የሚሰጥሽ? ይህን ነገር አድርጌ የሚሰበር ይህን ነገር እኔ እንጃ። አስቀምጣቸዋል ብቻ ከቢበላሽ ቢቀመጥ ይሻላል ብለህ አለ አስቀምጥቸውን በፌስል ሰብሰብ አድርጌ አስቀምጥቸዋል። ወንተ ሰባታ ክፍል ላይ ነው ምናምን ራሱ የሰጡ ምስጡ ተቻሉ ምሮ ምንልሽ አስቀምጫቸዋል አሉ እና ጣም የማስቀምጠው አላቀም ያልኩሽ ነው። ብትለብሰው ምን ችግር የለውም።
ሌላ ምን ታመጭልኝ እኮ ነው ያለኝ ይያለሽ ነው እና ያለኝ ይያለሽ ነው ክርስቶስ ነው ታው በፊት ነው ተቆጥተውሻል ማባኑ መስልኝ አነሳሳቸው እዛኔ ለምስቶ ፈሰጥኩኝ ሳክ ዱለና ባሰለ መስልኝ አነሳ አው ለለዋስ ይያለኝ ያኔ ሰጥቻለሁ ቆይ እንት እራሱ ያነሳሳቸው አይደል አ ምን ማለት ስለነበረ ስለዛና በፊት እቺ ነገር እስኪልኝ ያው እናንተ ነው ማቃችሁ ቼክ አርግልኝና እንዴት ነው ማለት አድሽ ነው እስኪ ቼክ አርገው አሜን አሪፍ ፒሲ ነው ያረክ ይሄ ጌሚንግ ምን የሚባሉ ፒሲዎች ናቸው ኦኬ ምን አድርገሽ ነው ተሰለ ነው ገዛሽው? አዎ ለዛ በለው። እስኪ ቼክ አርግልኝ አሁን አንተ ነው ማውቀው። እስቲ ነውና እንግዲህ ውስጡ የሚታዩ አሉ። የጂቢያቸው ምናምን ራማቸው ምናምን የሚታዩ ብዙ ጊዜ። እስቲ እነሱ ነውና ለምን ነው ፈለክሽ አንቺ? ላሲፈ? ምን ታርግበት? ምን ታርግበት ማለት ነው? አረ አንልከው ነው እንኳን ምን ታርግበታለሽ ለጌም ነው ተጫውተብለሽ ያው አንታ አይ ነው አበበለ ወጥሽ በዛ አይደል በዛ ለህፃለች ነው በዛ ሳይሆን ለህፃለች ከሆነ አሪፍ ነው ኦኬ ግን አሁን ለጥቅም አለ ብዙ ተቀምጣው አለ ለምሳሌ አሁን ይሄ ጌም ምናም ጌሚንግ ምናም ይባላል ኦንላይን ላይ ጌሞች ማለት መጫወት ኦኬ ምናም በደንብ የሚፈልግ ፒሲ ነው እና ለኤዲቲንግ ምናም እኮ ለምን ደፈለክሽ ወቀርኩሽ እኮ ለዛ እኮ ዩቲዩብ መሳለ ከፍተና ነበር ዩቲዩብ ላይ ለመቀጠል ነው ዩቲዩብ ላይ ለመቀጠል ነው አፋይን ካለ እኮ ለምን ምንም ነገር እኮ ለሱ ነው ለኤዲቲንግ ነው ወይ ለምንድን ነው ምናም ብዬ ነው ፒሲ አሪፍ ነው ለኤዲቲንግ አሪፍ ነው ይሄ አሪፍ ነው ጌሚንግ ፒሲ የሚባለው አሪፍ ነው አይጥር አሽሽ ነው እዚህ ስቶሬጅ ምን እንደምታዩት ኦኬ እነዚህ ናቸው እነሱ ስቶሬጅ አለ 500 ምናምን ነው አዎ እነዚህ ግራፊክስ አለ 6GB እነዚህ ናቸው ማተር የሚያደርጉት ለሌላ ጊዜም ነው ማለሽ እና ብቻ አሪፍ ፒሲ ነው አሽራ ነው ለኤዲቲንግ ቆንጆ ነው ብለህ ነው ለኤዲቲንግ አሪፍ ነው አሪፍ እሺ ምንም እንዳትለኝ ግን ላንተ ነው የገዛሁልህ ላንተ ነው ማለት የሆነ ለእንትን እንዳትቆጥርብኝ ሌላ እንደ ሁለታ እየመለስኩልህ ምናምን ሳይሆን በቃ ለምስጋና በጣም ይሄን አልቀበልሽ እኮ ነው አልቀበልሽ ደስ ይላል ወይ አልቀበልሽም እንዴ ስጦታ ነው አይደል ወይ ስጦታ ነው ያለፈውንም ተቀብዬ ይዤልሻለሁ ግን ይሄ በጣም ተናደኛና ይሄን ይቅርብ ያጆ ማለት ስንፋሽ ነው ማለት አይደለም እቅርታ አድርግልኝ አረ ሶፊ እንዴ ሰዓት ሳምጥቼልህ ተቀብለህ አዎ በቃ ይሄም ላመሰግነህ ነውና እንደ ወንድሜ ስለማይ አይደለም ማለት ከብር እንዴት አሁን ይቀበልሻል ማለት ሲጀምር ነው እንዴት አሰበሽ ነው ለምስጋና አኩላ ምስጋና ያለ በቃ ማመስግነኝ እኮ ዛንም እኮ ነበር እኮ አመስግነኝ እኮ ኮመን አወጣናል እና ያለው ነገር አመስግነሽ እና ነው ልገረ ያው ፒሲ ገዝቼው ምናምን ሳይሆን ያ መሰራበት ስራ ቦታ ነበረ አንድ አራት ቦታ ሰራ ነበር ጽዳት እዛ ማለት ነው እሺ ከነሱ ውስጥ አንደኛው ነው የሰጠኝ ልጅ አለ ይሏም ነገር ስለው ለልጅ ምናምን ብሎ ነው የሰጠኝ ይሄን ማለት አዎ ስለዚህ ለሲፈን ትንሽ ነገር በቃ አሁን ኔምስ ሊድ ስለሆነ ማምጣት አይቀርም አንተ ግን ባለፈው ራሱ ለማት አስተዋሳለህ ኤዲቲንግ በጣም አስቸግሮ እንት ስትል አይደለም ሰውዬው ይጠቅማችኋል እንዴ ምንም አይደለም ይሄ እንደ ክፍያ ነው አይሆንም እሪ ክፍያ እዩልኝ አይደለም ወላሂ አምሬ ነው ሌላ ነገር እንዳታስብብኝ ግን እሺ ብለህ ተቀበለኝ እኔ ጋር ምንም አይሰራም ለሲፈን ምንም አይሰራለት እኮ ገጣኝ አሁን ማለት ስለዚህ ስታሽን የማቆት እኮ አይደለም ፊሹም አሪፍ ነው ምናምን ጣልቾ ምናምን አይደለም ግን ደግሞ ይሄ ነው የሚቀበለው ነው ይከብዳል ሆነ አሁን እንጃ ፎዝ ማለት ነው እንትን አልኩበት ማለት ምን ትለኛለህ ይሄ ነው እንትን ጉዳይ መስል ሆነ ሳልፈልቀርጭ ወይ ማስቀምጥ ማለት ነው አይደለም አ
ተቀበለኝሽ እንዴ ደባ በገረኝ እሺ በላ ተቀበለኝ አይደለም ይሄን መቀበል ይሰደኛል ለማን ምንድን ነው ሐሳብ አይደለም አይቻለሁ ለማን ባለፈው ስትበሳጭ ነበር ኤዲቲንግ ግቢ ብሎ በጣም አዛስ ያደረገ ነበር አይደለም እኮ ላፕቶፕ ስቶሪ እንዴ እኔ ደስቶታ ነው እኮ ተቀበለኝ አልኩህ ክፍያ አይደለም አይደለም እኮ ክፍያ ክፍያ ምን ይሻል ነው ስታደምጥ በቃ ስጦታ እንደምታስቀምጠው አስቀምጠውሽ አይደለም I don't know. የምርሽ ብለ ተቀበለኝ አይደለም እንዴት መሰለሽ አዎ ሶፊ ተው የምር ተው የምር ያራከኝ የመሰለኝ ያራከሽ እኮ አይደለም እኮ እንዴት መሰለሽ መጀመሪያ ደረቁልሽ ምንም ነገር ፈልጌ አይደለም አቃለሁ ምንም ፈልጌ ከኔ እንዳልሆነ እንዳላረክልኝ አቃለሁ ብዙ ነገር ለኔ አድርገሃል አውቃለሁ እንደወንድሙ ላይ ደስተን ከባከበኝ የነበረው አንተ ብቻ አይደለም ሁሉም ነው የምር ከኔ ያንንም ነገር አልጠየቃችሁኝም ሴት ሸኝታችሁ ስመጣ ተቀብላችሁኝ ነው በሰላም እኔ ደግሞ ይሄን ነገር አድርጌ እሺ ተቀበለኝ ብለህ ምን ችግር አለ እህት ብትሰጥህም ቢትላታለህ አይደለም ይብልናል አልችልም እኮ አንጀስ እኔ አንቺ እንደታየችሽ ነው መመለስ በቃ እንደዛ እንድታይ ነው የምፈልገው ስለዚህ ተቀበለኝ የምር ወላሂ ታው እንዴ አትበለኝ አይደል እንጃ እንዴት መሰለሽ የሆነ እስቲ ቁጭ እናትሽ እናት ቁጭ በይ እስቲ ቆማ እኮ አስቆመችኝ እኮ እሺ ይሄን አስቀምጣው አይወዘ ሼር ችግር የለም እሺ እንጃ ምን እንደምልሽ አላውቅም እርግጥ ነው ባለፈው ስቶሪን ቀስ ደስ ብሎኝ የተቀበልኩት ጀስት ኖርማል ነገር ያለ ነገር ስለሆነ ይሄ ነገር ግን አሁን ምን አልባት ተልቅ ያለ ነገር ነው ውድ ነው ደግሞ እኛ ማስተካከል እኮ እንችላለን እዚህ እንደዚህ አሁን ታቀምሽ አሁን ለምሽት አረ ወድ ነው እኮ አያ ለምን ተጣውት ሰው ሲሰጠኛ አንደኛው አሰሪ እሺ ወድም ሰላም እኔ እንጃ ስጦታ ነው አይናቀም እሺ ብለ ተቀበለኝ ችግር የለውም እኔ እህትህ ነኝ አዎ በቃ እኔ እኮ ስምሽ ማለት ያደረኳቸው ነገራቶችን ማለት ነው ስለዚህ ፍቶኝ ነው የሚሄደው ከፋሽ አይደል ካፈልኩ ሰደው በቃ እሺ እሱ ነው ስለያለሽ ግን እና ለምሳሌ ግን ፎዚ መጀመሪያ መጣቂኝ የሚፈልገው ነገር አለ መጀመሪያ ማድረግ ይደረሽ የነበረው ከመጀመሪያ ጀምሮ ስጭ ማጭ ምን እየተባበርኩሽ የነበረው ጀስት እንደወንድም ነው እና እኛ ምን እንደምልሽ ነው ባ ምንድነው የምትለይ እኔም ከዛ ካንተ ከመጣት በፊት እኮ ንዘስትኝ ደውልኩለ በቃ ራስውስ አይኔ አሁን እንዴት መሰለሽ አሁን ዛሬ ከበደሽ ማን ለኛ ጋውን ፒሲዎች አሉ ሶስቱ ማራከም አሉ እነሱ ስለሉ እኔ ያስፈልገኝ ማንቺ ብትጪ ወሰጅ ለልጅሽ ስትዋሽን የነኩብሽ አይደለም እሺ በለኝ ስትዋሽን የነኩብሽ አይደለም ምን ለምሳሌሽ ሁዚ አንዴ በእናትሽ ክርክር አደረኩት መሰለኝ የነኩብሽ እኮ አይደለም ስትዋሽን እኮ ያስቀምሽን ፈልጌ አይደለም ሶስት አራት ፒሲዎች አሉ ምናልባት ወይ ፋይል ምናም ስቶሪ ሲያጡ በሱ መጣ ነው እንግዲህ ኤዲቲንግ እና ትንሽ አስቸጋሪ ሊሆን ይችላል ይሄ ነገር ግን አሪፍ ፒሲ ነው እና ወድጆ አለ እንደዚህ አንድ ኮፒ ፒሲ ማለት ነው ችግር የለውም ደሞ እሺ በቃ መሰግናለሁ የምራ አይ ከብዶ ነው ማለት እህትህን ብትሆን እንብያትላት አለላት ስለዚህ በቃ እኔ እህትህ እንዴ ወላሂ ታው እንዴ እሺ አመሰግናለሁ አረ ይገባሃል በጣም ከዚህ በላይ ይገባሃል የምሬን ነው እንዴ
አይ ማለት እኔ አሁን አንተን በስርዓት ነው ማመስገን ፈልገው የሆነ ነገር ባደርግለት ምናምን ነገር በያስብኝ ነው ገብቷል አንተ አሁን ለኔ ተጨንቀህ ተጠበ ስንት ነገርህን ተተህኮ ነው ብዙ ነገር ያረክልኝ ነበር አይስሙ እየስተፈረ አንዴ ሀዩ ጋር አንዴ ሁሴን ጋር ያልክ ስንት ነገር አልሄድክም ብዙ ምርጆች አልተራመድክም ለኔ ተራምደሃል ውለታ ምናምን ብዬ እኔ እንቢ ተዋታድርግ አላልኩም እቃ ወንድሜ ነህ ደስ ብሎ ነው ያረከለው ደስ ብሎኝ ነው እኔም እየተቀበልኩ ያለሁት እኔ አንተ የገባህበት ቦታ በሙሉ ደስ ይያልኝ እኔ የገባው ያለሁት ገብቷልላ ስለዚህ እኔም ስጦታ ሰጠህ አክብሬ እሺ ብለህ ነው መቀበል ያለብህ እንደ እህት ቁጣረኝ እና ደግሞ ከዚህ በላይ ይገባሃል እኔ ቢኖረኝና ከዚህ በላይ ባደርግልህ በጣም ደስ ይለኛል አረ ከቀውም ነገር በላይ ስጦታ አይደለም እቃም አይደለም እኔ እህትነቴ ሰጥቻለሁ ለምሳሌ ማለት ነው ምን ማለት ነው ፈልክ ሰጣለሁ አመሰግናለሁ በጣም አመሰግናለሁ ላደረከልኝ በሙሉ ይዋናው የመጣውበት ምክንያትም በቃ ላመሰግነህ ነው የመጣውት ማለት እኔ አሁን እዚህ ጋር ደስታ ላይ ነኝ ደስታ ላይ ያመጣውን ሰው ደግሞ መርሳት የለብህ ለዛ ብዬ ነው እና በጣም አመሰግናለሁ ላደረክልኝ ነገር ከመጀመሪያም ጀምሮ ሁሴን ከመፈለግ ከማገናኘት ጀምሮ ከዛ በኋላ ራሱ ተጎዳች ብለህ አስበህ በጣም ተጨረቀ እዛ ከሄድኩ በኋላ ራሱ አስሬ ነበር ስትደውልልኝ የነበረው አይዞሽ ከጎንሽ ነን እዚህ ሀገርሽ ስሪ የሆነ ነገር አድርጊ ብለህ መክረኝ እንደ ወንድም አንተ ነበርክ በጣም አመሰግናለሁ ለምክሩ በቃ ለሁሉም ነገር ላደረክልኝ ነገር ስመጣ የሆነ ነገር አድርገህ ያው የኢድ ሰሞ ያኔ የረመዳን ውስጥም የመጣው ሰዓት ብዙ ጊዜ ጠርተኸኛል ያው ቀረጽ አልነበረም እንጂ ቤት ውስጥ በቃ ወላጆችህ ምናምን ደስ ይላሉ በጣም አመስግንልኝ ቤተሰቦችህንም ሚዲያችንን ስለሚያት በዚ በጣም አመሰግናለሁ ብቻ በጣም ነው የማመሰግነህ እና ደግሞ እንኳን ደስ አለ 50 ሺህ ስለገባህ አንተ ከዚህ በላይ ይገባሃል የምትሰራው ስራ በጣም አሪፍ ነው እና አመሰግናለሁ በጣም አመሰግናለሁ ማለት እንግዲህ ያው ተመልካቾቻችን እንግዲህ 50 ሺህ ስጡት ቀጣይ 100 ሺህ ላይ ዘና ፕላይ በተን አለ እሱን ቻለ እሱን ነው የሚይዘው በጣም አመሰግናለሁ ማለት አጋጣሚ አይደለም ልብ ብለሽ ብታይ ከሆነ 40 ሺህ ላይ ነበረች 50 ሺህ ላይ ነበረች የደስታችን ጊዜ ሙሉ አለሽ በቃ እንደ እህት አሁን እንድናርግ ያለው ብለሽኛል እንደ እህት አለሽ አንቺ ማለት ፋሚሊ እኮ ሲከፋሽ ሲደሰትማል ሲደሰትማል አለሽ አንቺ የደስታ ረስተ አጋጣሚ አይደለም እንግዲህ አይደል አዎ ይመጣል ብቻ በጣም አመሰግናለሁ ስለሁሉም ነገር አመሰግናለሁ በጣም ሰላም መሰግነ እንግዲህ ያን ይሄን ነው ማለት ነው ሲሆን ተቀምጣለን ብለን ብንተቀምጥ እንግዲህ ጥሩ ጥሩ ስራዎችንም እንግዲህ ያመጣን ያስተካከለን እዚህ ላይ ያወጣን ምናምን ወሶ ለተራሽነት ለመሆን እንግዲህ ኮዲንግ ቃል እንገባልሻለን አሉ እንግዲህ አንድ 3 4 ፒሶች አሉ እንግዲህ ይሄም ሲገባ ተቀምጣለን እንጂ አይጎዳን ብረን ብንም ይጠቅማል እንጂ አይጎዳን ነው ደግሞ መሰግናለሁ እንግዲህ ያው እንግዲህ በስተመጨረሻ ላይፍሽን ተስተካከለ ሆኖ በጣም ደግሞ ከዚህ በላይም ደግሞ ደግሞ ባንተና በአላህ ነው እንግዲህ የተፈጠረው በጣም አመሰግናለሁ አልহামዱሊላህ እንግዲህ ከዚህ የምትሻለ እስቲ ነገር ይገባሻል ብያቻለሁ ባለፈው ብያቻለሁ ነው ይሁን ለምን ይገባሻል ከዚህም በላይ ይገባሻል እንግዲህ እናንተ ጋር ነገሩ ይሁን ይሄ አይገባም የሚባል ሰው የለም ሁላችሁም ጋር ፍቅር አለ ልባችሁ በጣም ስለሆነ የተሻለ ነገር ሁሉ ይገባቻል ሰዎች ናቸው ሁሉም የምር አይ ከዙሪያ ያለ ሰው ነው ይላል አልহামዱሊላህ በጣም ደስ የሚሉ ሰዎች ናቸው ሁሴን አንተ እንትም ነው ያንቺ ጽነት ነው ነገር ደስ ይላል በቃ ነገራችን ላይ ያንቺ ጽነት ነው ምን መስለኝ ነው ማለት ነው ሳይሆን ያንቺ ጽነት ነው አንዳንዴ ዙሪያሽን የሚከብሽ እንግዲህ ራስሽን ሰው ነው ጓደኛህን ነገር እንትን ነገር ያለው አይነት ነገር ነው ንጹህ ስትሆኚ ፈጣሪ ይጠብቅሻል በዙሪያሽ ንጹዎችን ይከብልሻልና ከአምሮ በላይ እንደሆነ ይሻሉት ሰዎች ያጋጠሙን ካንቺ ይመሩ ነው ሁሴን አለ አብድም አለ ሀያት ማለት ብቻ እንግዲህ በሰፊው ደግሞ በቅርቡ እንገናኝ ይሆነ እንግዲህ ተመልካቾቻችን ያሪ ሰርፕራይዝ አድርገናለች ምን አልጠበኩም ብቻ አመሰግናለሁ እንግዲህ 50 ሺህ ሰብስክራይብ ሞልተናል ያው እንግዲህ አዲስም አፕቶፑን ሰጥተናል ያው ፎዚም ደግሞ እንግዲህ ዋን ነው ቁም ነገሩ ፎዚም በዚህ ሆነ ራሱ ማለት በጣም ደስ ብሎኛል ካልገበኝ ነው ማለት ማለት የመጣሽ ጊዜ መጀመሪያ ቀን ተሰብራ ነው ሄደችው ኤርፖርት ለሻይንቻታለሁ የዛኔ ራሱ በጣም ሰበራት ነበር ድጋሚ ሁለተኛውንም ሳግኘት በጣም ሰበራት ነበር ሌላ ደግሞ ከአብዲጋ ጻቡ ምናም ተፈጠራ ምናም ሌላ ሰበራት ነው የሆነው እና ለተሰውስቲ እንግዲህ በስብራት እኔ አስተላላሙ ምን ተቸሰለፈናል አብረን በጣም
መስተመጨረሻ እንደዚህ ደስተኛ ሆነ በተራራሙት ላይ የሆኑ ነገሮች እንደዚህ ደስተኛ ሆነ ለማየት በጣም ደስ ብሎኛል። እኔም ከጎኔ ስላለሁልኝ በጣም ነው የማመሰግነው። በጣም ከዚህ በኋላ ምን ሆነ ከዚህ በኋላ ምን ሆነ አረም እንደናለው እኔም ሁሌም እንደዚህ ደስተኛ ሆኜ ግዳሰብሽሙ ልሳካለሽ እና እንዳልኩሽ ደግሞ ያለውን ነገር እዛ ቶሎ ጨራርተሽ እንትን ነው እንግዲህ ተመልካቾች አብዛኞቹ እንትን ነው እሺ ጨምሩ ወጭ ሀገራቶች የካተላችን ካላችሁ በቃ እንትን ነው ይሄ እንዴት መሰለሽ የሚበቃ ነገር አይደለም አይበቃ ይሁን ነገር አሟላችሁት ይሁን ነገር ይመጣል ይሁን ነገር አሟላችሁት ይሁን ካልጨከንሽበት በቃ መቼም ነው አይሞላም ማለት ነው አይሞላ ቤት ከዛው ስቲ ከሱ በታያዩ ነገር ቤቱ መሳደስ ትፈልጋለሽ እንደዚህ እንደዚህ ያለ እድሜሽ እዛ ያልቅብሻል ስለዚህ አንዴ ጨከን አድርጎ መወሰን አሪፍ ነው ያምናለሁ ነው ማንም እንደሱ ተመልክቶልት እኮ አይደለም እዛ ያለ እየፈረርኩ አይደለም እንዴት እስከዛሬ እንደዚህ ሆነሉ አይደለም ምንም ደልቶት ከሀገሩ ወጥቶ ከቤተሰብ ርቆ ውጭ ሊገር እንደላቆል ኖር አይችልም ምን ያለት እንኳን ፍቅሩ አለ እዚህ ይሁን ነገር አለ ትዝታሻን ልጅነት ሸ ቤተሰቦች እዚህ አሉ አይሆንም ጭራሽ ግን ምጭንክ እንደምፈልጋል ባለፈውም ጊዜ እኮ ብዬሽ ነበር እሺ የሚሳት ላይ ይስተካከል እዚህ ቦታ ቦታ ሊይዝ ስለሚችል አንቺ ሄደሽ ጨከን ብለሽ የሆነ ውሳኔ ወስነሽ ወደዚህ መምጣት አለብሽ ልጅሽም አለች ያልነት ያደገች ነው እንግዲህ አሁን አባቷም እንግዲህ አግኝታለች አሁን እሷም ደስተኛ ነው ምጥና ዋው በጣም ደስ ይላል እንግዲህ አግም ሁሴንም መልካም ሰው ነው እንግዲህ አማረ እንግዲህ ተስተካክል ይሆናል ግን ተስፋ አደርጋለሁ እንግዲህ ፏበሉልኝ እንግዲህ ጥሩ በቅርቡ ደግሞ እስቲ ባዲስ ነገር እንጠብቅሻለን ስለዚህ አሁን ሄደሽ እዛ እንግዲህ ቶሎ ያሉ ነገራቶችን ቶሎ ቶሎ ጨረስ ረስ አድርገሽ ወደ ሲወደ ትዳርሽ ቶሎ መመለስ ነው። ንፋስ አታስገቡ፣ በመሀል አዲስ ነገር አታስገቡ። የምሬን ነው የምልሽ። አይ ብዙ ጊዜ እንደዚህ ብዙ ግጭት እየተፈጠረ ያለው ሌላ ነገር እየገባ መሀል ላይ ነገር እየገባ ነው። እሱ ነገር አትፍጠሩት እና እንግዲህ በቅርቡም ድጋሚ እዚህ ብዙ ወዳጆች አሉሽ። እንደዚህም ደግሞ ውስጥ ከመጀመሪያ ጀምሮ ምን አለ መሰለሽ እኔ እንደው ማላስበው እነሱ እንዳስብ እያደረጉኝ ነበረው። ተመልካቻችን በእንቺ ጉዳይ እንደዚህ እሱን ብታወረስ እንደዚህ ቢሆንስ ምናምን እኔ ልክ ቪዲዮን ጨርሼ ስለቅላችሁ ከነሱ ብዙ ሰዎች በጣም በመልካም መንገድ አይተውት ያንቺን ሀሳብ ሲደግፉሽ ነበረው። እንደውም የሁሴንን ራሱ እኔ በቃ እያሰብኩ ነበር አብድና አንቺ መሀል ያለውን ነገር ክፍተቱና ለመሙላት ምናምን ተነጋግራችሁ እንድትፈቱት ምናምን ነው። በቃ ሁለቱ አይሆኑም እኮ ለምን ከሁሴን ጋር ተገናኝተው ምናምን ትዳራቸው አንደኛ ትዳራቸው አልፈረሰም። በዚህ አጋጣሚ ደግሞ በባለፈው ቪዲዮ የለቀቅነው ሰዓት ላይ እንግዲህ በኒካ ይመስለኛል ለመጀመሪያው ጀምሮ አላየሁትም መሰለኝ ቪዲዮውን በኒካ ኒካ እንድታደርጊያለሽ እና ምናምን እያሉ ነበር። ተመልካቾቻችን እንግዲህ ሌላ ክፍል የሚያገባቸው ራሱን ባለቤቷ ነው ድጋሚ ነው ያደሱት እና እርቅ ነው የፈጠሩት እንጂ ከሌላ ሰው ጋር አይደለም የተፋቱት። እሱን ነገር በደንብ ነገር የለም በዚህ አጋጣሚ። ኒካህ ደግሞ እንግዲህ በእስልምና ዲኑን የምታውቁት ሰዎች አንዴ ከኒካህ ካለ ፈትቻለሁ ምናምን ካልተባልክ በስተቀር ፍቺስ ካልተፈጸመ በስተቀር 20 ዓመት ቢቆይ ኒካህ ትዳር ውስጥ አለ ማለት ነው። አሁን እኛ እያሰብን የነበረው ያው ፈትቻለሁ ምናምን የሚለው ማለት የፍቹ ነገር ሊጸድቅ ግን አብዲላ ገባው ነበር መጀመሪያ የታሰበው ማለት ነው። ያው እንዳጋጣሚ ያ ነገር ስላልሆነ ነው በቃ እርቆ የተፈጠረው እዚህ ጋር ማለት ነው። ስለዚህ ሁሴን እንዳለ ነው ሁሴን መጀመሪያም የነበረ ባለቤቷ ነው እንጂ አዲስ ነገር የተፈጠረ ነው አጠቀም ከጭቱ ይመስለኛል። ከመጀመሪያ ጀምሮ ያያችሁት ናቸው ይሄን ግራ ያጋባችሁ የነበረው። ለማንኛውም ከመጀመሪያው ፓርት 1 ሊንኩን እናስቀምጣላችሁ ነው። ከመጀመሪያው ጀምሮ እንግዲህ ብዙ ጊዜ እኛ ጋር ብዙ ጊዜ እንግዲህ የመጀመሪያው ስናስተካክል እየፈረሰ እየተስተካከለ እየፈረሰ ከመጀመሩ ጀምሮ ብዙ ነገር እሱ ጋር ያጋባችሁ መጀመሪያ ኒካ ስለነበረ ብቻ ራሱን ያገባችሁ። ስለዚህ የታደሰ እንጂ ምንም የተቀየረ ነገር የለም። ሰርፕራይዝ ያደረግናት እንጂ አዲስ ሰርገናን አይደለም። ስለዚህ አመሰግናለሁ። እንደዚሁም ደግሞ የተጨማሪ ደግሞ መጀመሪያ ደግሞ እንድታመዝግኝልኝ ነበር በዚህ አጋጣሚ ረስቼው ነው። እነሱን አመስግኝልኝ። እንግዲህ በጣም የአንቺ ጉዳይ አስጨንቋቸው ጉዳያቸው እንደ ራሳቸው ጉዳይ ያዩ የተለያዩ ሰዎች ነበሩ። በዚህ አጋጣሚ አመስግኝልኝ የሶፊ ተመልካቾች እንግዲህ ሁላችሁንም በጣም ነው የማመሰግነው ለሰጣችሁኝ አስተያየት። ማለት አንዳንዴ ሰው ማድረግ ብቻ ሳይሆን ጥሩ አስተያየት ራሱ መሰጠቱ በራሱ አንድ ነገር ነው ሶፊ። ማለት ከአንተ በተጨማሪ እነሱም አሉ። በጣም ነው የማመሰግናችሁ ለእኔ ላሳባችሁልኝ ሁሉ ዱዓ እያደረግኩላት ነው ምናምን የሚል ኮሜንትም አይቻለሁ። በቃ ቁጭ ብለሽ ለእኔ ዱዓ ማድረግሽ በራሱ አንድ ነገር ነው። በጣም ነው የማመሰግነው እንደዚህ ያልሽው ልጅ ብዙ ናችሁ ብዙ ያላችሁት በሙሉ በጣም ነው የማመሰግነው።
ለኔ ማለት ወደ አላህ ዙራችሁ ለኔ በመጠየቃችሁ ራሱ በጣም ነው ማመሰግነው። ለምትሰጡኝ አስተያየት በጣም ነው ማመሰግነው። ሶፊን ለምታግዙት በሙሉ በጣም አመሰግናለሁ። ከዚህ በላይ ይገባዋል። ከፍ አድርጉልኝ ነው የምለው። በቃ መጠየቃችሁ ነገር ደግሞ አመሰግናለሁ። በጣም አመሰግናለሁ። እንግዲህ ተመልካችሁ እነዚህም ደግሞ በተጨማሪ ደግሞ እንግዲህ ያው የነነባም ደግሞ ባለ እየደረሰ ነው። እንግዲህ ያው ለመላው እኛም ተካተሉም አትካተሉም ለመላው የክርስትና እምነት ተከታዮች በሙሉ ዓለም ላይ ያላችሁ በሙሉ እንኳን ለፋሲካ በዓል በሰላም አደረሳችሁ ልል ወዳለሁ። ከወዲሁ እንግዲህ በፎቶም ከዚህ በኋላ ያለቅላችሁና በጣም አመሰግናችኋለሁ። እንደዚሁም ተመልካቾቻችን ሙስሊሙም ክርስቲያኑም እንደዚሁም ጴንጤውም የተለያዩ እምነት ተከታዮች ስላሉ ሁላችሁንም በጣም እናመሰግናለን። ግን አሁን ደግሞ በይበልጥ ደግሞ በዓሉ ደግሞ የክርስቲያን ስለሆነ ወይም የኦርቶዶክስ እምነት ተከታዮች ስለሆነ ለመላው የኦርቶዶክስ እምነት ተከታዮች በሙሉ መልካም የፋሲካ በዓል እላችኋለሁ። እንግዲህ በስተመጨረሻ ማስተላለፍ የምትፈልጉ ነገር አለ? በቃ ምንም የለም። እንኳን አደረሳችሁ ነው የምልህ። እንኳን አደረሳችሁ። በጣም ጥሩ ተመልካቾቻችን፣ እንግዲህ ለቻናላችን አዲስ ከሆናችሁ ላይክ፣ ሼር እንዲሁም ሰብስክራይብ በማድረግ ቻናል ቤተሰብ መሆን ትችላላችሁ። ለዛሬ የነበረን ፕሮግራም ይሄን ይመስላል። ባባይ ቻው።